ሰላም ሰላም getachew habtamu ወይንም የአባይልጅ ነኝ። የዛሬው ቪዲዮ ነጻ ፍሪ ሎጎ መስሪያዎችን ቴምፕሌቶችን ነው እያያቸውና ቶፕ 10ዎችን አስቀምጫለሁ። የምትፈልጓቸውን ኮሜንት ላይ አስቀምጡልኝ ቁጥራቸውን እኔ ደግሞ ሊንካቸውን አስቀምጥላችኋለሁ ወይም ቴሌግራም ላይ አስቀምጥላችኋለሁ ማለት ነው። በተጨማሪ ላይቭ ለመግባት ያሰብኩ ነው። እናንተም ኢንተረስቱ ካላችሁ ምን ሰዓት እንደሚመችና ምን ቀን ቢሆን የተሻለ እንደሚሆን ኮሜንት ላይ አስቀምጡ ማለት ነው። መልካም ቪዲዮ።